የአማራ ክልል ፖሊስ ኮሚሽን ከዚህ ቀደም በልዩ ኃይል የፖሊስ አደረጃጀት ውስጥ የነበሩ የፖሊስ አባላትን በመደበኛ ፖሊስነት አሰልጥኖ አስመረቀ። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ሀገሪቱና ክልሉ የሚገጥማቸውን ተለዋዋጭ አካባቢያዊ ሁኔታ የሚመጥን የፖሊስ ኃይል እየተገነባ ነው ብለዋል። ዘገባው የአቢብ አለሜ ነው። ተስፋ ሙላ ያቀርበዋል። የአማራ ክልል ፖሊስ ኮሚሽን ከዚህ ቀደም በልዩ ኃይል አደረጃጀት ስር የነበሩ የፖሊስ አባላትን አሰልጥኖ አስመርቋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህ ለተመራቂዎቹ ባስተላለፉት መልእክት ከዚህ ቀደም ለሀገራችሁ ያላችሁትን ውለታ አንረሳውምና ነገም የሕዝባችሁን ሰላምና ደህንነት በማስከበር የተጣለባችሁን አደራ እንደምትወጡ እንተማመናለን ብለዋል። ውድ ተመራቂዎቻችን የመደበኛ ፖሊስነት የሚያበቃችሁን ስልጠና በመውሰድ ቀጣይ ተልዕኳችሁን በመጠኑም ቢሆን እንድትገነዘቡ አስችሏችኋል። የነበራችሁ የሥራ ክፍል አብዛኛው መዋጋትን መሰረት ያደረገ ስልጠና ልምድ ነበር። አሁን ደግሞ ከህዝባችሁ ጋር በመኖር ህዝባችሁን በማሰለፍ ከማንኛውም ወንጀል መከላከል፣ የተመደባችሁበትን አካባቢ ሁሉ ሰላማዊ ማድረግ፣ ወንጀለኞችን አሳዶ ለህግ በመያዝ ለህግ ማቅረብ፣ ወንጀልን መከላከል ተግባር በትጋት በጀግንነት በልሃት በብልሃትነትን ማከናወን የሚጠይቅ ነው። ከነባሩ የመደበኛ ፖሊስ ጋር ራሳችሁን በማዋሃድ በመተጋገዝ በመረዳዳትና በቡድን አሰራር መሰረት የአዛዥ ታዛዥነት ስርዓት በማክበር በጥሩ የሥራ ስነ ምግባር ተልዕኳችሁን እንደምትፈጽሙ ከአደራ ጋር ላሳስባችሁ እወዳለሁ። የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው ክልሉ የገጠመውን ተለዋዋጭ የጸጥታ ሁኔታ ተረድታችሁ የህዝባችሁን ሰላም በማስከበር ዘብ እንድትሆኑ ሲሉ ለተመራቂዎቹ የሥራ መመሪያ ሰጥተዋል። ከዚህ ቀደም የአማራ ልዩ ኃይል በነበራችሁበት ወቅት ሀገራዊና ክልላዊ ድርብ ተልዕኮ ይዛችሁ የክልሉን ሰላምና ሀገራዊ አንድነት በማስቀጠል የክልሉን ህዝብ ሰላምና ደህንነት በማስጠበቅ የነበራችሁ ሚና የሚዘነጋ አልነበረም። የክልሉ መንግስትና ህዝብ ለእናንተ ያለው ክብር ታላቅ ነው። ዛሬም እንደ ትናንቱ ተለዋዋጭ ዓለም ላይ የምንገኝ ለሁለንተናዊ ተልዕኮ ብቁና ዝግጁ በመሆን ቀጣይም ወቅቱ የሚፈትነውን ኃላፊነትና ተልዕኮ እንደምትወጡ አምናለሁ። ስለሆነም ባለፉት ዓመታት በሥራ ዘመናችሁ ያካበታችሁን ዕውቀት፣ ክህሎት፣ ቁርጠኝነት፣ ህዝባዊ ተልዕኮ፣ ቀልጣፋ አገልግሎት በመስጠት የፖሊስን ተቋም በማዘመን ወንጀልን ቀድሞ የሚከላከል ለህገ መንግስታዊ ስርዓት በታማኝነት የሚያገለግል የህግ የበላይነትን የሚያረጋግጥ በማረጋገጥ ሂደት ተቋማዊ ግቡን ለማሳካት በዕለቱ ተመራቂዎች ላይ የተጣለው ኃላፊነት ከፍተኛ በመሆኑ ተቋማዊ ተልዕኳችሁን ለማሳካት በትጋት እንድትወጡ አደራ ማለት እፈልጋለሁ። ተመራቂ መደበኛ ፖሊስ አባላትም ከዚህ ቀደም እንደከፈሉት መስዋዕትነት ሁሉ አሁንም ለላቀ ግዳጅ መዘጋጀታቸውን አረጋግጠዋል። ያው በፊትም የህዝብ ነው ስናገለግል የቆየ ነው። አሁን ደግሞ ህዝባዊ ፖሊስን መርጠን በዚህ በማሰልጠኛ እየሰለጠነ ስልጠናችንን በተገቢው መንገድ አጠናቀን እነሆ ለዛሬ ምርቃታችን በቅተናል። እናም ለወደፊቱ እንግዲህ ያለን ህዝብና ሀገር የሰጠን አደራና ተልዕኮ ሙያው በሚጠይቀው መስፈርትና ሙያው በሚጠይቀው አቅጣጫ መሰረት ግዳያችን በብቃትና በብልሃት በታክቲክ በቴክኒክ መፈጸም እንድንችል እንግዲህ ለወደፊቱ እንደምንሰራ ባለሙሉ ተስፋ ነኝ። ከዚህ በፊትም ያው በቆራጥነት በክልላችን መንግስት ስራችን በአግባቡ እየሰራን ነበር። አሁንም መልሶ በማደራጀት ስራ ገብተን ሰልጠናናል። ከዚህ በኋላ ህዝቤን በታማኝነት አገለግላለሁ።